ሰላም ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የ12ኛ ክፍል ፊዚክስ ኦፍ አተምስ ኤንድ አስትሮኖሚ የሚለውን ኮንሰፕት እናያለን። ይህም ፓርት ስሪ ቪዲዮ አድርጋችሁ መውሰድ ትችላላችሁ። ስለዚህ ለዚህ ቻናል አዲስ ከሆናችሁ በመጀመሪያ ሰብስክራይብ አድርጋችሁ ጀምሩ። እንዲሁም በጣም ቪዲዮን እስከ መጨረሻው አይታችሁ ከወደዳችሁ ደግሞ ለእህት ወንድሞቻችሁ ሼር በማድረግ ብትተባበሩን ጥሩ ነው እላለሁ እና የዩኒት ዋን በፓወርፖይንት መልኩ ይህን ቪዲዮ የሰራሁላችሁን ፓወርፖይንት ከፈለጋችሁ ደግሞ ዲስክሪፕሽን ላይ ሊንክ አስቀምጥላችኋለሁ። በእሱ ገብታችሁ ወይ ዳውንሎድ አድርጋችሁ ወይም ደግሞ እንዳል ኦንላይን ላይ እዛው ማንበብ ትችላላችሁ ማለት ነው። ወደ 58 57 ፔጅ አካባቢ ይደርሳል ፓወርፖይንት የዩኒት ዋን እስከ መጨረሻው ማለት ነው። ስለዚህ እሱን አውርዳችሁ መጠቀም ትችላላችሁ። ዲስክሪፕሽን ላይ አስቀምጥላችኋለሁ፣ እሱን ቸክ ማድረግ ትችላላችሁ ማለት ነው። ስለዚህ ፊዚክስ ኦፍ አተምስ ኤንድ አስትሮኖሚ የሚለውን ኮንሰፕት እናያለን ማለት ነው ከኔ ጋር አብረን። እሺ አሁን እንቀጥላለን። ስለዚህ አቶሚክ አስትሮፊዚክስ ኢዝ ኮንሰርንድ ዊዝ ፐርፎርሚንግ አቶሚክ ፊዚክስ ካልኩሌሽን ዛት ዊል ዩዚፉል ቱ አስትሮኖመርስ ኤንድ ዩዚንግ አቶሚክ ዳታ ቱ ኢንተርፕሪት አስትሮኖሚካል ኦብዘርቬሽንስ። አሁን በጠፈር ላይ የምናያቸውን ከዋክብት፣ ፕላኔቶች እንዲሁም የተለያዩ በአይናችን የማናያቸው እዛ አካላትን ጨምሮ ማለት ነው። እነዚህ አቶሚክ አስትሮፊዚስቶች ምን ያደርጋሉ? የተለያዩ የፊዚክስ ፎርሙላዎችን በመጠቀም ወይም ማቴማቲካል ፎርሙላዎችን በመጠቀም ጂኦሜትሪን በመጠቀም ምን ያደርጋሉ? ካልኩሌት ያደርጋሉ። ካልኩሌት ካደረጉ በኋላ በዳታ መልኩ ያስቀምጣሉ ማለት ነው። እሺ አስትሮኖመርስ ኦንሊ ኢንፎርሜሽን አባውት ፓርቲኩላር ኦብጀክትስ ከምስ ስሩ ዘ ላይት ዛት ኢት ኢሚትስ ኤንድ ዚስ ላይት አራይዝስ ስሩ አቶሚክ ትራንስሚሽንስ ይለናል፣ ትራንዚሽንስ። ስለዚህ አስትሮኖመሮች ምንድን ነው የሚያደርጉት? ምን አላቸው? ምን አይነት ኢንፎርሜሽን አላቸው? ዘ ፓርቲኩላር ኦብጀክት ከምስ ስሩ ዘ ላይት። አሁን የሆነ ኦብጀክት ከምን ከብርሃን ሲመጣ ምን ያደርጋሉ? ይህ ኦብጀክት ምን ያደርጋል? ለብርሃን ምን ያደርጋል? ኢሚት ያደርጋል ወይም ውጡ ያስቀራል ማለት ነው። ዚስ ላይት አራይዝ ስሩ አቶሚክ ትራንዚሽንስ። ስለዚህ ይህ ላይት ደግሞ በአቶሚክ ትራንዚሽን አማካኝነት እንደሚደርስ ይረዳሉ ነው። ዘ ፊዚስትስ ዛት ኤክስፕሌንስ ኢሚሽን ኤንድ ኦብዘርቬሽን ኦፍ ራዲሽን ኢዝ ክሎዝሊ ሪሌትድ ቱ ዘ ስትራክቸር ኤንድ ኢነርጂስ ኦፍ ኢንዲቪዥዋል አተምስ ዛት ፎርም ዘ አስትሮኖሚካል ኦብጀክትስ። አሁን the physics that explains what the emission of and the emission and observation of what radiation out የፀሐይ ጨረርን ተውጦ መቅረትና አብዞርቬሽን አብዞርብ ተደርጎ መቅረትን ምን ያደርጋሉ? is closely related to ከማን ጋር የተገናኘ ነው? ተውጦ መቅረት ከማን ጋር የተገናኘ ነው? the structure and energies of individual atoms that form the astronomical objects ይላል። when electrons of atoms jump from higher to lower atomic orbit ለምሳሌ አሁን እዚህ ጋር እንደምታዩት ኤሌክትሮኖች ከምን ከሃየር ወደ ላወር አቶሚክ ኦርቢት ምን ሲያደርጉ ሲሸጋገሩ ፎቶን ኢዝ ኢሚትድ። የስ አሁን ኤሌክትሮንስ ኦፍ አተምስ ጃምፕ ፍሮም፣ ይህ ለኬሚስትሪም ይጠቅማቸዋል። ፍሮም ሃየር ቱ ላወር አቶሚክ ኦርቢት ፎቶን ኢዝ ዋት? ፎቶን ኢዝ ኢሚትድ። ስለዚህ ፎቶን ኢዝ አብዞርብድ ኢፍ ይህኛው ቱ ዘ ሪቨርስ ከሆነ ደግሞ ፎቶን ኢዝ አብዞርብድ ዌን if electron jumps from a lower electron orbit to a higher electron orbit ይለናል። ስለዚህ electron jumps photon absorption ለምሳሌ ከምን ከሃየር ኤሌክትሮን ወደ ላወር ኤሌክትሮን ስንመጣ እዚህ ላይ እንደምታዩት በዚህን ሰዓት ምንድነው ከላወር ኤሌክትሮን ያ ማለት ከላወር ኤሌክትሮን ወደ ሃየር ኤሌክትሮን ስንሄድ ማለት ያ ማለት ከN1 ወደ N3 ስንመጣ ኤሌክትሮን ጃምፕስ ፎቶን ምን ይሆናል? አብዞርብ ያደርጋል ነው። በሱ ተቃራኒ ደግሞ የመጀመሪያው ላይ ስናይ ለምሳሌ ጃምፕ ፍሮም ኤ ሃየር ኤሌክትሮን ቱ ዘ ሪቨርስ ማለት ነው ቱ ኤ ላወር አቶሚክ ኦርቢት ፎቶኒዝ ምን ይሆናል? ኢሚትድ ይሆናል ይለናል። እነዚህን ኮንሰፕቶች ከየት ተምራችኋል? 11ኛ ክፍል ተምራችሁታል ኬሚስትሪ ላይ ማለት ነው። ስለዚህ ከN3 ወደ N1 ስንሄድ ፎቶኒዝ ኢሚትድ፣ በቱ ዘ ሪቨርስ ፍሮም N1 ቱ N3 ስንሄድ ደግሞ ፎቶኒስ አብዞርብድ መሆኑን እንዳትረሱ ማለት ነው። እሺ ፊዚክስ ኤንድ ጂኦሎጂ ይለናል ደግሞ። ፊዚክስ ኤንድ ጂኦሎጂ እስካሁን የምናየው ሙሉ ኮንሰፕቹዋል ነው። ዘ ስተዲ ኦፍ ዲፈረንት ፓርትስ ኦፍ ዘ ርዝ ኢዝ ኮልድ ርዝ ሳይንስ። አሁን የመሬትን የተለያየ የአካል ክፍሏል የሚያጠና የሳይንስ ምን ይባላል? ርዝ ሳይንስ፣ የመሬት ሳይንስ ይባላል። ይቀላል ወይም እንደ ጂኦግራፊም አድርጋችሁ መውሰድ
ትችላላችሁ ግን ስለ መሬት ብቻና ብቻ የሚያጠና ከሆነ አርስ ሳይንስ ነው ምንል ማለት ዘ ሳይንስ which studies of different parts of the earth is known as earth science እንለዋለን ማለት earth science deals with what all aspects of what the earth including molten lava icy mountain peaks steppe valleys አሁን የመሬት ሳይንስ ምን ምን አይነት ኮንሰፕቶችን ሊያነሳ ይችላል አንደኛው all aspects of the earth including molten lava icy mountain peaks አሁን የበረዶ የተሸፈኑ የተራራ ጫፎችን steep valleys and towering waterfalls the atmosphere high above the earth as well as the earth's core far beneath the surface ይላል እነዚህን ኮንሰፕቶችን የሚያጠና የሳይንስ ክፍል ምን ይባላል አረ ሳይንስ ይባላል ማለት እሺ ወደ ጂኦሎጂ ስንመጣ ደግሞ ጂኦሎጂ is a branch of earth science that studies the solid and the liquid matter that makes up earth and different processes on these matters አሁን ጂኦሎጂ ምንለው ወደ ዩኒቨርሲቲ ስትመጡ የመጀመሪያ ዲግሪ even መጀመሪያ ሁለተኛ ዲግሪ እስከ ፒኤችዲ ድረስ ምንድነው የሚማሩት የትምህርት ዘርፍ ነው ምን ጂኦሎጂ ማለት ነው ስለዚህ ጂኦሎጂ ግን የምንድነው it is a branch of what earth science which studies the solid and the liquid matter that make up the earth and different processes on these matters ይላል ስለዚህ ባጭሩ መሬትን ስለሰሩ ጣጣርና ፈሳሽ መጠነቁሶች ወይም መጠነቁሶች የሚያጠና የመሬት የሳይንስ ክፍል ምን ይባላል ነው ጂኦሎጂ እንለዋለን ነው earth science ማለት ባጭሩ እንደዚህ understand ማድረግ ትችላላችሁ አንዳንዶች ፎቶዎች በቃ አሪሌትድ የሆኑና ባጭሩ እንድትረዷቸው ስለፈለኩኝ አዳዲስ ፎቶዎችን ከመጻፋችሁ ውጪ አስገብቻለሁ እሱን ኮንሲደር ማድረግ ትችላላችሁ ማለት እሺ ዘ አንደርስታንዲንግ ኦፍ ጂኦሎጂካል ፕሮሰሰስ ዲማንድ ዘ አንደርስታንዲንግ ኦፍ ዲፈረንት ኮንሰፕትስ ኦፍ ፊዚክስ ላይክ ፎርስ እሺ አሁን እዚህ በደንብ እያያችሁ አሁን የተለያዩ ጂኦሎጂካል ፕሮሰሰስ ወይም ደግሞ የተፈጥሮ ክስተቶችን መረዳት ምንን በቀላል አድርጎ ለመረዳት ተቀመናል ኢት demand ወይም ደግሞ it helps the understanding of the different concepts of physics like what force optics atomic structure electromagnetic radiation yes electromagnetic radiation እንደገና heat and heat flow ግለትና የግለት መተላለፍ electricity and magnetism stress strain waves including sound wave and fluid flow አሁን እንግዲህ ምንድነው ያጠናን ያለነው ዘ አፕሊኬሽን ኦፍ ፊዚክስ ኤንድ ኢትስ ኢንተርዲሲፕሊናሪ ወይም ደግሞ ኮን ኢት ኮወርክ ዊዝ አዘር ሳብጀክትስ ያያየን ነው አል ሳብጀክት ኤሪያስ ነው ያያየን ያለነው ወይም ደግሞ አንድ የትምህርት ክፍል ከሌላ የትምህርት ክፍል ጋር በአንድ ላይ ስለጣና ለምሳሌ ጂኦሎጂን ከፊዚክስ ጋር ስናጠና ለናገኛቸው የምንችላቸው ጥቅሞች ኮንሰፕቶች ናቸው ሳይንሳዊ ኮንሰፕቶችን ነው ያያየን ያለ ስለዚህ አንድ ጂኦሎጂን የሚያጠና ሰው በቀላሉ ስለ ፎርስ ስለ ኃይል ኦፕቲክስ ስለ ድምጽ ስለ ላይት ስለ ብርሃን አፈጣጠር አቶሚክ ስትራክቸር ኤሌክትሮማግኔቲክ ራዲሽን ሂት ኤንድ ሂት ፍሎ ኤሌክትሪካል ኤንድ ማግኔቲዝም ስትረስ ኤንድ ስትሬን ይያልም እንጠራው እነዚህን ኮንሰፕቶች ሁሉ ኤንድ ዌቭ ኢንክሉዲንግ ሳውንድ ዌቭ ኤንድ ፍሉድ ፍሎ ይሄን ሁሉ አውሮ ባንድ ላይ መረዳት አንደርስታንድ ማድረግ ይችላል geology these physics concepts are used to study the following properties of rocks and minerals በጣም አሪፍ እሺ አሁን geology ከphysics ጋር ሆኖ ሲጣና በቀላሉ ለቀላል አድርገን understand እንድናረግ ወይም ደግሞ conceptually ነገሮችን እንድንረዳ ምን ልናቀን እንችላለን አንደኛው electrical properties የሆነ object አንስተን ስለዛ object electrical property-ውን ለማወቅ ይጠቅመናል አንድ density ፈግታውን የሆነን ኦብጀክት ወስደን ፈግታውን ለማወቅ ከዛ ማግኔታይዜሽኑን እንዲሁም ማግኔቲክ ፕሮፐርቲውን ለማወቅ ራዲዮ አክቲቪቲው ኤንድ ኦልሶ ኢላስቲሲቲ ኤንድ ሞር ይሄን ነገር ሁሉ ልናጠናበት ልናቀበት እንችላለን ማለት ቱ ስተዲ ዚስ ፕሮፐርቲስ ኦፍ ሮክስ ኤንድ ሚነራልስ ለምንድነው ግን ያወራን ያለነው ስለ ሮክስ ኤንድ ሚነራልስ አይደል ስለ አለቶችና ስለ ማዕድናት ስለዚህ ማዕድናት የሆነ ማዕድን ወስደና ኤሌክትሪክ ያስተላልፋል አያስተላልፍም ፈክታውስ ምን ያክል ነው ማግኔቲክ ፕሮፐርቲስ እንዴት ነው ራዲዮ አክቲቪቲስ እንዴት ነው ኤሌክትሪክ ኢላስቲሲቲስ ተመዝማጅነቱስ ምን ያክል ነው የሚለውን በደንብ እንድንረዳና እንድናቅ ይጠቅመናል ምን ከምን ጋር ሲሆን ጂኦሎጂ ፕላስ ፊዚክስ ስለዚህ ጂኦሎጂን ከፊዚክስ ጋር አንድ ላይ ስናጠና ማለት ነው
ወይም ምን ማለት ነው ባጭሩ ጂኦሎጂስቶች ከፊዚስቶች ጋር አንድ ላይ ሲያጠኑ ማለት ነው ወይም ሁለት ሳብጀክት ኤሪያ ባንድ ላይ ጆይን አድርገው ሲያጠኑ ማለት ነው እሺ ቱ ስተዲ ዚስ ፕሮፐርቲስ ኦፍ ሮክስ ኤንድ ሚነራልስ ዘ ጂኦሎጂስትስ ቴክ ሳምፕልስ ፍሮም ዲፈረንት ላየርስ ኦፍ ዘርስ ትሩ ኤክስካቬሽን ይላል ስለዚህ ከላይ የጠቀስናቸውን የተለያዩ የአለቶችንና የማዕድናትን ባህሪ ለማወቅ እነዚህ ጂኦሎጂስቶች ከመሬት የላኛው ክፍል ላይ ምን ይወስዳሉ ሳምፕል ይወስዳሉ ነው they can also study different properties of rocks and minerals by sending different types of waves from the surface of earth without excavation ያለምንም excavation ሳይጠቀሙ ወደ አለቶችና ወደ ማዕድናት የተለያዩ የማዕበል አይነቶችን የዌብ አይነቶችን በመላክ ራሱ ባህሪያቸውን ሊያጠኑ ይችላሉ ነው እንግዲህ ደስ የሚልና በጣም ኮንሰፕቹዋል የሆነ ኮንሰፕት ነው ወደዚህ የትምህርት ክፍል መግባት የምትፈልጉ ልጆች ካላችሁ እዚህ ጋር ራሱ ምን አይነት ኮንሰፕቶችን እያነሳን እንደሆነ በደንብ መረዳት ትችላላችሁ ማለት ነው እሺ ጂኦሎጂ has so many branches that most geologists become specialists in one area አሁን እንግዲህ ወደ የት ልንመጣ ነው ደግሞ ጂኦሎጂ በሙሉ ኮንሰፕት ይዞ ሲጠና ትንሽ ሰፋ ይላል ስለዚህ ከአርስ ሳይንስ ክፍል ነው ግን ደግሞ እንደገና ጂኦሎጂ ደግሞ ስለ መሬት ስለ ሮክ ሚነራልስ እና ጠና በጣም ስለሚሰፋ ደግሞ ምን በብራንች ደግሞ እንከፍለዋለን ነው ፎር ኤግዛምፕል ሚነራሎጂስትስ የሚባሉት አሉ ለምሳሌ ስለሱ የትምህርት ክፍል የሚያጠኑ ሳይንቲስቶች እንዴት ነው የሚያጠኑ ምን አይነት ነገሮችን ነው የሚያጠኑ ስንል ዛት ስተዲስ ዘ ኮምፖዚሽን ኤንድ ስትራክቸር ኦፍ ሚነራልስ such as halite that means rock salt quartz ወይም ደግሞ calcite ምንለው and magnetize figure 1.6 ላይ የምታዩቸው mineralogists focus on all kinds of minerals አሁን ስለ ማዕድናት ስለ ሁሉም የማዕድን ክፍል የሚያጠኑ የጂኦሎጂስቶች እንትን የጂኦሎጂ የትምህርት ክፍል የሚያጠኑ ሰዎች ምን ይባላሉ mineralogists ይባላሉ እነሱ ምን አይነት ኮንሰፕቶችን እንደሚያጠኑ አንድ የሆነ ሚነራል ለምሳሌ halite ወስደው ኮምፖዚሽኑ ስሪቱ እንዴት ነው structure ቅርጽስ ምን ይመስላል ሚለውን ያጠናሉ ሌላም ስለ quartz calcite and magnetite የሚያጠኑ ማለት ነው geological knowledge is also used to detect or infer the presence and the position of economically useful geological deposits such as ore minerals fossil fuels and other hydrocarbons geothermal reservoirs and groundwater reservoirs በጣም አሪፍ ስለዚህ አሁን የጂኦሎጂካል ኦቀት ይላል ማዕድናት ተከማችቶ የሚገኙበት ለምሳሌ ኢኮኖሚካል ማለት አሁን ለምሳሌ ብንሸጣቸው የተለያዩ ቤቶችን ብንገነባበት ሊሆን ይችላል አስፋልት ብንሰራበት ሌላ በጣም ለብዙ ጥቅም የሚውሉ ማዕድናት አሉ ኢቭን ራሱ አውጣን ለጌጣጌጥ ምንሸጣቸው ምናም የነሱ ክምችት የሚገኝበትን ቦታ ለማወቅ ያስችላል አንድ ለምሳሌ አሁን እኔ ዝም ብዬ በግምት የሆነ ቦታ እጅ ቆፍሬ ወርቅ አገኛለሁ ብለ አልችል ለምን የጂኦሎጂ ዕውቀት ያስፈልገኛል ማለት ካልሆነ ድካም ነው የሚሆነው such as minerals fossil fuels አሁን ለምሳሌ እነዚህ fossil fuels ቅሪተ አካል ምንላቸው የሚገኙበት ቦታ የት እንደሆነ እነሱ ምን ይላሉ ያቃሉ እንደገና ሃይድሮካርበን በጣም ብዙ ክምችት የሚገኝበትን ቦታ geothermal reservoirs and groundwater reservoirs አሁን የከርሰ ምድር ውሃም የሚገኝበት እነዚህ ነዳጅ የሚገኝበትን ቦታ ያቃሉ ዕውቀቱም አላቸው ማለት ነው እሺ በጣም አሪፍ ፊዚክስ ኤንድ ኢንጂነሪንግ ወደሚለው ኮንሰፕት ከመግባታችን በፊት ግን በአብዛኛው ልጆች ቪዲዮ ያያያችሁ ሰብስክራይብ ሳታደርጉ ነው የምትወጡትና ሰብስክራይብ ብታደርጉ በጣም ደስ ይለኛል አንድ 10 ሰከንድ ተጠብቃችኋለሁ ማለት ነው እሺ በጣም አሪፍ እንቀጥላለን ፊዚክስ ኤንድ ኢንጂነሪንግ አሁን ደግሞ ፊዚክስን ከኢንጂነሪንግ ዲፓርትመንቶች ጋር እንዴት ነው አብረን ምናጠናው የሚለው እናያለን አሁን እንደ ኢትዮጵያ ካየን የተለያዩ ትልልቅ ዩኒቨርሲቲዎች ላይ ለምሳሌ እኔ የምማርበት ሐዋሳ ዩኒቨርሲቲ ትልልቆችን ነው መጣራላችሁ እንደ አዳማ ሳይንስ እና ቴክኖሎጂ አዲስ አበባ ሳይንስ እና ቴክኖሎጂ ባህር ዳር ጎንደር መቀሌ ሐረማያ ዩኒቨርሲቲ ጅማ አርባ ምንጭ ዩኒቨርሲቲ እነዚህ ትልልቅ ዩኒቨርሲቲዎች ያላቸው የኢንጂነሪንግ ዲፓርትመንት በጣም ብዙ ነው ለምሳሌ ሐማሳ ላይ አሁን እኔ እስከማውቀው ድረስ ወደ 19 የኢንጂነሪንግ ዲፓርትመንቶች አሉ
ባህር ዳርና መቀሌ ደግሞ ሙሉ ይመስለኛል ያሉት ኢትዮጵያ ውስጥ ወደ 23 ምናምን ዲፓርትመንቶች ይገኛሉ። ስለዚህ እነዚህን ዲፓርትመንቶች የኢንጂነሪንግ ዲፓርትመንቶች እንዴት ነው ከፊዚክስ ጋር አብረን የምናጠናቸው ነው? ሲጀመር መሰረታቸው ማን ነው? ፊዚክስ ነው ባጭሩ ማለት ነው። ማለት አንድ ወደ ኢንጂነሪንግ የሚገባ ተማሪ ትንሽም ብትሆን የፊዚክስ እውቀት ሊኖረው ይገባል ማለት ነው። በተለይ ኤሌክትሪካል ኢንጂነሪንግ፣ መካኒካል ኢንጂነሪንግ፣ ኤሌክትሮ መካኒካል ኢንጂነሪንግ፣ ኬሚካል ኢንጂነሪንግ፣ ሲቪል ኢንጂነሪንግ መግባት የምትፈልጉ ልጆች ካላችሁ በቃ ፊዚክስ መቻል ግዴታ ይሆንባችኋል ማለት ነው። ማለት እንዳስገዳጅ መሆን አለበት ማለት እንዳስገዳጅ ስላችሁ ግን ሲጀመርም በፍላጎታችሁ ነው የምትገቡት፣ ከቻላችሁት ነው የምትገቡት። ስለዚህ ፊዚክስን ቀድማችሁ ማወቅ ይኖርባችኋል ማለት ነው። ምክንያቱም አሁን እስከ ሁለተኛ ዓመት ምናምን ድረስ ከዘጠነኛ ክፍል እስከ 12ኛ ክፍል የተማርናቸው ቶፒኮች ናቸው እየተከፋፈሉ የሚመጡት ማለት ነው፣ ኢቨን እስክትመረቁ ድረስ። እሺ እንዳላበዛባችሁ አት ዘ ኤንድ ኦፍ ዚስ ሴክሽን ዩ ዊል ቢ ኤብል ቱ ይልና ሪሌት ዘ ኒውቶኒያን መካኒክስ ዊዝ ሲቪል ኢንጂነሪንግ። እንደዚህ አይነት ኮንሰፕት አደራችሁን ሳታዩ እንዳትገቡ ወደ ማጥናት ማለት ነው። ዝም ብላችሁ ዘላችሁ ይሄ ማጥናት ለምሳሌ እዚህ ጋር ገብታችሁ ዳይሬክትሊ አትጀምሩ። መጀመሪያ ምን ይላል? አት ዘ ኤንድ ኦፍ ዚስ ሴክሽን ዩ ዊል ቢ ኤብል ቱ ይላል። ይህንን ሴክሽን ከጨረሱ በኋላ ተማሪዎች ሊያዳብሯቸው የሚገቡ ወይም ማወቅ ያለባቸው ዋና ዋና ኮንሰፕቶች እና አንደኛው ሪሌት ዘ ኒውተናን መካኒክስ ዊዝ ሲቪል ኢንጂነሪንግ። የመጀመሪያው የኒውተናን መካኒክስን ከማን ጋር አገናኘት አለብን? ከሲቪል ኢንጂነሪንግ። ሲቪል ኢንጂነሪዎች ኒውተናን መካኒክስን ማወቃቸው ለምንድን ነው የሚጠቅማቸው? ያ ማለት ኒውተንስ ፈርስት ላውን ሰከንድ ላውን እና ሰርድ ላውን ማወቅ ግራቪቴሽናል ላውስ ኦፍ ወይም ደግሞ ዘ ላውስ ኦፍ ግራቪቴሽን ራሱ ማወቅ ለምን ይጠቅማል የሚለውን ታውቃላችሁ ነው። ዲስ ዲፈረንት ኮንሰፕት ኦፍ ፊዚክስ ዩዝድ ኢን መካኒካል ኢንጂነሪንግ። እንደገና ደግሞ ለመካኒካል ኢንጂነሪንግ የሚጠቅሙ የፊዚክስ ኮንሰፕቶችን ደግሞ ማወቅ ለምሳሌ ቴርሞዳይናሚክስ፣ ሂት ኤንድ ቴርሞዳይናሚክስ ተምራችሁ ትንሽ ተምራችኋል ይመስለኛል፣ ግን በድሮ መጽሐፍ 12ኛ ክፍል ቻፕተር 1 ነበር ወደ 90 ፔጅ ምናምን አስታውሳለሁ። አሁን ወደ ሌላ ቶፒክ ወስደውታ መሰለኝ። እና አሁን የመካኒካል ኢንጂነሪንግ ለመግባት ዳይናሚክስ የሚባል ኮንሰፕት፣ ስታቲክስ የሚባል ኮንሰፕት፣ ቴርሞዳይናሚክስ የሚባል ኮንሰፕት፣ እነዚህን ኮንሰፕቶች በደንብ ጥንቅቅ አድርጋችሁ ማወቅ አለባችሁ ማለት በክላስ ደረጃችሁ። ኤክስትራ ማንበብ ከፈለጋችሁ ትችላላችሁ። እሺ ሪሌት ኤሌክትሮማግኔቲዝም ቱ ኤሌክትሪካል ኤንድ ኤሌክትሮኒክስ ኢንጂነሪንግ። ይሄ ደግሞ ፊዚክስን ኤሌክትሪካል ኢንጂነሮች እንዴት ነው የተለያዩ ኮንሰፕቶችን የፊዚክስ እውቀትን ተጠቅሞ የሚያጠኑት ነው። ለምሳሌ ስለ ኤሌክትሪካል ኤንድ ኤሌክትሮኒክ ኢንጂነሪንግ ይሄ እኛ ሀገር ላይ አዳማ ሳይንስ እና ቴክኖሎጂ እና አዲስ አበባ ካልሆነ በሌሎች ዩኒቨርሲቲዎች ኤሌክትሪካል ኤንድ ኤሌክትሮኒክ ኢንጂነሪንግ ተብሎ ለራሱ አይሰጥም። ኤሌክትሪካል ኢንጂነሪንግ ኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ተብሎ እኔ የምማርበት ሀዋሳ ዩኒቨርሲቲ፣ ሌሎችም ዩኒቨርሲቲዎች ይሰጣል። የሌሎችን አላውቅም። እናንተ በደንብ ይህንን ኮንሰፕት በደንብ ለማጣራት ሞክሩ። ግን በእርግጠኝነት ኤሌክትሮኒክ ኢንጂነሪንግ እኛ ሀገር ያለ አይመስለኝም፣ በማስተርስ ካለ ነው እንጂ። እሺ ሌላው ኤክስፕሌን ሃው ቴክኖሎጂ ኮንትሪቢዩትስ ቱ ዘ ዲቨሎፕመንት ኦፍ ፊዚክስ ላይ። አሁን የቴክኖሎጂ የፊዚክስ እድገት ለቴክኖሎጂ ያለውን ጥቅም መረዳት አለብንም እንረዳለን ማለት ነው። እሺ እሺ ፊዚክስ ጀነሬትስ፣ አሁን ወደ ዋናው ኮንሰፕታችን ስንገባ ፊዚክስ ጀነሬትስ ፋንዳመንታል ኖሌጅ ዛት ካን ቢ ዩዝድ ባይ ዲፈረንት ብራንችስ ኦፍ ኢንጂነሪንግ። የስ አሁን የፊዚክስ እውቀት በቃ የፊዚክስ መሰረታዊ እውቀት ለተለያዩ የኢንጂነሪንግ ዲፓርትመንቶች መሰረታዊ ነገር ነው። አለቀ በቃ። ከዛ የማቴማቲክስ እውቀት ይጨመርበታል ማለት ነው። ግን በአንድም በሌላ ምክንያት የምታጠኑት በአብዛኛው ኮንሰፕቶቹ የት ላይ ነው የሚያተኩሩት? ፊዚክስ ላይ ማለት ነው። እሱን በደንብ አሁን ወደ እያንዳንዱ ኮንሰፕት ስንገባ በደንብ እያሳያችሁ ማለት እያወራንበት እንሄዳለን። ፊዚክስ ኮንሰፕትስ ሰቻስ መካኒክስ፣ ቴርሞዳይናሚክስ፣ ኤሌክትሮማግኔቲዝም፣ አቶሚክ ፊዚክስ፣ ሞለኪላር ፊዚክስ፣ ኦፕቲክስ፣ ኒውክሊር ፊዚክስ ኢሲ። ስለዚህ እነዚህን ኮንሰፕቶች የፊዚክስ እውቀት አሁን ለእነዚህ ለመካኒክስ፣ ለቴርሞዳይናሚክስ፣ ለኤሌክትሮማግኔቲዝም፣ ለአቶሚክ ፊዚክስ፣ ሞለኪላር ፊዚክስ፣ አቶሚክ ፊዚክስ፣ ሞለኪላር ፊዚክስ በአፕላይድ ፊዚክስ ካልተሰጠ በስተቀር በመጀመሪያ ዲግሪ እኛ ሀገር ላይ በልክ አቶሚክ ፊዚክስ የሚል የኢንጂነሪንግ እንትን ዲፓርትመንት እስካሁን አላየሁም። ሞለኪላር ፊዚክስም የለም። ግን በስኮላርሽፕ ምናምን እነዚህን እንትኖች ለራሳቸው በዲግሪ መጀመሪያ ዲግሪ፣ ሁለተኛ ዲግሪ ሌላ የውጭ ዩኒቨርሲቲዎች ላይ ማግኘት ትችላላችሁ ማለት ነው። እሺ ኒውክሊር ፊዚክስ ይሄኛውም በተጨማሪ አር ኢምፖርታንት ኖሌጅ ኢንፑትስ ኢን ዲፈረንት ኢንጂነሪንግ ብራንችስ። አሁን እነዚህ ኮንሰፕቶች ለተለያዩ የኢንጂነሪንግ ዲፓርትመንቶች ይጠቅማሉ ማለት ነው። አሁን አንድ ልጅ መካኒክስን ማወቁ ኤሌክትሪካልን ቢገባ የሆኑ ኮንሰፕቶች ላይ መካኒክስን አፕላይ ያደርጋል።
መካኒካልም ቢገባ ኤሌክትሮ መካኒካልም ቢገባ ባዮሜዲካልም ቢገባ ማለት ነው። ኢትስ ለሌሎችም እንደዛው ማለት ነው። ኤሌክትሮማግኔቲዝም ሞስት ኦፍ ዘ ታይም ኤሌክትሪካል ኢንጂነሪንግ እና መካኒካል ይሄ ይቅርታ ኤሌክትሮ መካኒካል እና ኤሌክትሪካል ኢንጂነሮች ናቸው በሰፊው የሚማሩት። ትንሽ ትንሽ ደግሞ ባዮሜዲካል ኢንጂነሪንግ ላይም አለ ይመስለኛል ማለት ነው። እሺ ኢንጂነሪንግ ብራንችስ ሰች አስ ሲቪል፣ መካኒካል፣ ኤሌክትሪካል ኤስቲአር ቤዚካሊ ገቨርንድ ባይ ፊዚካል ላውስ። የስ በቃ አሁን አንድ ሲቪል ኢንጂነሪንግ መግባ የሚገባ ወይም የምትገባ ልጅ በትንሹም ቢሆን የተለያዩ የፊዚክስ ህጎችን ማወቅ አለባት ማለት ነው። ወይም አለባት የተፈጥሮ ህግ ማለት ነው። ያ ማለት ዘ ላው ኮንዘርቬሽን ኦፍ ኢነርጂ፣ ዘ ላው ኮንዘርቬሽን ኦፍ ማተር፣ ዘ ላው ኮንዘርቬሽን ኦፍ ማስ፣ ዘ ላው ኮንዘርቬሽን ኦፍ ሞመንተም፣ ያ ማለት አንጉላር ኤንድ ሊነር ሞመንተም እያለን የተማርናቸው በጣም የተለያዩ ዘ ላው ኮንዘርቬሽን ኦፍ ቻርጅ፣ እነዚህን ህጎች አውቆ ወይም አውቃ መግባት አለባት ማለት ነው። ያ ማለት ከዛሬ ከነቃችሁ አንድ አመት አላችሁ፣ ምንም ቀላል ነው። በደንብ ኦኬ፣ ይሄ ነው እንደዚህ ነው እንዴ ካላችሁ፣ ለኢንተራንስ ስታነቡ ፊዚክስን ጥርት አድርጋችሁ እየተረዳችሁ መሄድ ነው ማለት ነው። ምንም መጨናነቅ ምናምን አያስፈልግም። ኢንተረስትድ ሆናችሁ ኮንሰፕቶችን በደንብ እየተረዳችሁ መሄድ ማለት ነው። ኢት ኢዝ ዲፊካልት ቱ ሶልቭ ማኒ ኦፍ ዘ ኮምፕሌክስ ኢንጂነሪንግ ፕሮብለምስ ዊዛውት አንደርስታንዲንግ ዘ ፊዚክስ ቢሃይንድ ኢት። የስ ቅድም ይሄን ብያለሁ። የፈለገ ማቴማቲክስን ብታውቁ የፊዚክስ ኮንሰፕት ከሌላችሁ የተለያዩ ፕሮብለም ተሰጧችሁ ልትፈቱት አትችሉም። ስለዚህ የመጀመሪያው ዘሜን ቱል የምንለው ማለት ወደ ኢንጂነሪንግ ዲፓርትመንት ለመግባት የመጀመሪያው ቁልፍ ሳብጀክት ማን ነው ማለት ነው? ፊዚክስ ነው ማለት ነው። ኢፍ ዋን አንደርስታንድስ ዘ ላውስ ኦፍ ኔቸር ዩዚንግ ፊዚክስ ዘን ዋን ካን ዩዝ ዛት ኖሌጅ ቱ ፕሪዲክት ዋት ዊል ሃፕን ቱ ዘ ቲንግስ ዋን ቢውልድሲን ኢንጂነሪንግ ነው። ኢፍ ዋን አንደርስታንድስ ዘ ላውስ ኦፍ ዋት ኔቸር አንድ ሰው የተፈጥሮ ህግን በፊዚክስ ከተረዳ ይላል፣ ፊዚክስን ተጠቅሞ ከተረዳ ዘን ዋን ካን ዩዝ ዛት ኖሌጅ ቱ ፕሪዲክት ዋት ዊል ሃፕን ቱ ዘ ቲንግስ ዋን ቢውልድሲን ኢንጂነሪንግ። ስለዚህ አንድ ሰው ፊዚክስን ተጠቅሞ የተፈጥሮ ህግን ከተረዳ ከሆነ ጊዜ በኋላ ምን ሃፕን እንደሚያደርግ ይረዳ ነው። ለምሳሌ አሁን በሀገራችን እንደነ ዶክተር ሮዳስ እንደነ ዶክተር ጌትነት ፈለቀ ያሉት ከሆነ ጊዜ በኋላ ይሆናል እንደዚህ ይሆናል ብለው ፕሪዲክት ያደርጋሉ። እነ ዶክተር አብርሃም አማ ያው እኔ ስለምከታተላቸው አንዳንዴ የሚናገሩትን ምናምን ሰማለሁ እና መጽሐፍቶቻቸውን ራሱ ብታነቡ ጥሩ ነው። እና እነሱ ሰምታችኋቸው ከሆነ አንዳንዴ በቃ የማይጠበቅ ነገር እንደዚህ ይሆናል፣ ለምሳሌ የፀሐይ ግርዶሽ በዚህን ቀን በዚህን ሰዓት ይከሰታል ብለው ፕሪዲክት ያደርጋሉ። ለምን? ፊዚክስን ቀድመው ስለተረዱት ማለት ነው። ግን በእርግጥ የእነሱ እውቀት በሃይማኖትም የተደገፈ ነው። ግን የዶክተር አብርሃም አማሃ አሁን በሜታፊዚክስ እሱ ሲያወራ ምናምን ብሰሙት አሁን እንደዛ ነው ማለት ነው። ማለት በማል መወራችሁ ለምን መሰላችሁ? እናንተ በደንብ ፊዚክስን ስታጠኑ ለውጤት ብቻ አይሁን ለማለት ነው። ምክንያቱም በእናንተ ምክንያት ነገ ትልቅ ቫሊዩ ያለው ነገር ይፈጠራል፣ ያንንም ስለማምን ማለት ነው። እሺ ሲቪል ኢንጂነሪንግ አሁን እያንዳንዱን የኢንጂነሪንግ ዲፓርትመንቶች ልናይ ነው። እሺ ሲቪል ኢንጂነሪንግ ኮንሰርንስ ዲዛይኒንግ ኤንድ ቢልዲንግ ስካይ ስክራፕትስ ሮድስ ብሪጅስ ዳምፕስ ኤንድ ሬልዌይስ ዩዚንግ አወር ፊዚክስ ኖሌጅ ኦፍ ፎርስስ ፍሉድ ፕሬዠር ግራቪቲ ኤንድ አዘርስ። በነገራችን ላይ እዚህ ጋር ግን አንድ ነገር ነግሬያችሁ ብሄድ ደስ ይለኛል። ለምሳሌ እኔ አሁን 2012 ወደ ሐዋሳ ዩኒቨርሲቲ ጆይን አድርጌ ፍሬሽማን ኮርስ በእኛ ነበር የጀመረው ለመጀመሪያ ጊዜ ማለት ነው። ከዛ አንድ ሴሚስተር ጨርሰን ሁለተኛ ሴሚስተር ጨርሰን ዲፓርትመንት ምረጡ ተባለ እና ዲፓርትመንት ስንመርጥ ኢንጂነሪንግ ነው የመረጡት። ግን ከትንሽ ዲፓርትመንቶች በስተቀር የሚገርማቸው ነገር ሌሎችን አላውቃቸውም። 19 ዲፓርትመንት ተሰጠ። ከ19 ውስጥ ግን እኔ የማውቃቸው ሲቪል ኢንጂነሪንግ፣ መካኒካል፣ ኤሌክትሪካል እና ኤሌክትሮ መካኒካል፣ ከዛ ባዮሜዲካል እንደዚህ አይነት ነገር ማለት ነው። እና ምንላችሁ ነው የእናንተውን ደስ ይላል። ስለ ሲቪል ኢንጂነሪንግ እዚህ 12ኛ ክፍል ገና የመጀመሪያ ቶፒክ ላይ አውቃችሁ ወደ ዩኒቨርሲቲ ጆይን ልታደርጉ ነው ማለት። ስለ መካኒካልም ኤሌክትሪካልም እንደዛው ማለት። ትንሽም ቢሆን ለምሳሌ ሲቪል ኢንጂነሪንግ ጆይን ማድረግ የሚፈልግ ሰው እዚህ ጋር ምን አይነት ስራዎች እንደሚሰሩ በአጭሩ እዚህ ጋር ይረዳል ማለት። ሰማይ ጠቀስ ፎቆች፣ መንገዶች፣ የተለያዩ በጣም ጽድት ጽድት ያሉ ብሪጆች የምታዩቸው የተለያዩ ብሪጅ ማለት ድልድይ ማለት ነው። ዳምፕስ ለምሳሌ እንደ አባይ ግድብ፣ ሌላም የተለያዩ ግድቦች የምታዩቸው፣ ሪልዌይስ የባቡር ሀዲድ አዲስ አበባ ነው ይሄ በሰፊው ያለ አዲስ አበባ ድሬዳዋ ምናምን ትኖሩ ልጆች ይህንን ታውቁታላችሁ ብዬ አስባለሁ። ዩዚንግ አወር ፊዚክስ ኖሌጅ ኦፍ ፎርስስ ኤንድ ፍሉድ ፕሬዠር ግራቪቲ ኤንድ አዘርስ። ስለዚህ ምን ማወቅ አለበት ማለት ነው? አንድ ይቅርታ፣ ምንም ተጠቅመው ነው ሲቪል ኢንጂነሮች እነዚህ አሁን ያነሳናቸውን ኮንሰፕቶች የሚሰሩት? የፊዚክስ ማለት
የፎርስን የተለያየ ዕውቀት ተጠቅሞ ፍሉድ ፕሬሸር የፍሉድ ፕሬሸር ዕውቀት አላቸው እንደገና ግራቪቲ ኤንድ አዘርስ ኤንድ ኦልሶ እሺ ሲቪል ኢንጂነሪንግ ሃዝ ቢን ኖን ሲንስ አንሸንት ሲቪላይዜሽን ኢን ኢትዮጵያ ኢጅፕት ኤንድ አዘርስ ፊገር 1.7 እንደምናየው ማለት አሁን እዚህ ጋር ደግሞ የሚገራርን ኮንሰፕት አለ ትንሽ ኢሜጁ ብለረድ ሆኗል መሰል በርግጥ መታቋቸው ናቸው ለምሳሌ የመጀመሪያው በያክሱም ምንድነው ሐውልት ነው ሁለተኛው የጎንደር ቤተ መንግስት ነው ሶሪ የላሊበላ አብያተ ክርስቲያን ነው ማለት እንችላለን ከዛ ቀጥሎ ያለው የሐረር የጀጎል ግንብ ነው ከዛ ቀጥሎ ማን አለ የጂብሻን ፒራሚድ አለ የግብጽ ፒራሚድ አሁን እነዚህ ኮንሰፕቶች ለምንድነው ከዚህ ጋር የተገናኙት ነው ትልቁ ጥያቄ እሺ እሺ where large buildings were built such as temples pyramids and palaces with engineering designs አሁን የተለያየ ኢንጂነሪንግ ዲዛይኖችን በመጠቀም የግብጽ ፒራሚድ የቤተ መንግስቶች ሐውልት አሁንኛ ላይ የምታዩት በየአሁን አብያተ ክርስቲያናት ምናምን ስታዩ ሰማይ ተቀሱ ፎቆች ቀድም እንዳልነው መንገዶች የሚገነቡት ምንድነው የሲቪል ኢንጂነሪንግን ዕውቀት ተጠቅመው ነው ማለት ነው እሺ የሲቪል ኢንጂነሪንግ ዕውቀቱ መጀመሪያ ከየት መጣ ነው ጥያቄው ከፊዚክስ ነው እሺ however the major change in civil engineering resulted from the development of physics particularly after the development of laws of motion power and energy in 18th century አሁን እነዚህ የአክሱም ሐውልት የጎንደር አብያተ ክርስቲያናት የጀጎል ግንብ የጽያቲክል ድንጋይ ስንኳ በተፈጥሮ የተገኘ ነው እሱ ከዚህ ጋር የሚገናኝ ነገር የለው የግብጽ ፒራሚድ ማለት ፈልጌ ነው እነሱ እንግዲህ ከመቸነት የተሰሩት ከ18ኛው መቶ ክፍለ ዘመን በፊት ያ እንዳሆኑ የፊዚክስ ጥልቀት ዕውቀት ሳይኖራቸው ኢንጂነሪንግ ብለው ሲቪል ኢንጂነሪንግ ብለው ክላስ ገብተው ሳይማሩ ማለት አሁን ግን ይሄኛው ደግሞ የበለጠ ሞዲፋይ ለማድረግ እየተሞከረ ነው however the major changes in civil engineering resulted from development of physics particularly after the development of the laws of motion የተፈጥሮ ህግ እየዳበረ ከመጣ የጸገ ከመጣ በኋላ power energy in 18th century advanced in accuracy of measurements and calculations in civil engineering resulted in construction of complex sky scraper buildings transportation and traffic systems engineering suspension bridges and others in world wide በጣም አሪፍ ስለዚህ አሁን ምንድነው የእንቅስቃሴ ህግ እየታወቀ ሲመጣ አቅም ምንለውን ነገር ያወቀን ሲመጣ ኢነርጂ ምንለውን ጉልበት ምንለውን ነገር ያወቀን በደንብ ያወቀን ሲመጣ ሰዎቹ ያወቁ ሲመጡ ከ18ኛው መቶ ክፍለ ዘመን በኋላ በጣም ሰማይ ተቀስ ፎቆች የተለያዩ ትልልቅ ከተሞች ላይ ሀገራችን ስመጣያቸው ፎቆች መሰራት አሁን እንደምታዩት እንደዚህ እየተሰሩ ነው ማለት እንደገና ትራንስፖርቴሽን ይሄውም ትራፊክ ሲስተምን ጨምሮ engineering suspension bridges and other thing world wide ለና እሺ እንቀጥላለን አሁን ለምሳሌ እዚህ ጋር ፊገር 1.8 መጻፋችሁ ላይ ነው ያለ ግን እኔ የበለጠ ሞዲፋይ ለማድረግ ሞክሬያለሁ አሁን በቅርቡ ከተሰሩት ጋር በደንብ እንድታገናኙ ስለፈለው ማለት civil engineering in suspension bridge አሁን suspension bridge ማለት ይሄ የሆነ እንደፈለገ የሆነ ከፍና ዝቅ ሚል አይነት ብሪጅ ለምሳሌ ያባይ ግድብ ኦልሞስት ዝም ብላችሁ ባይናችሁ ስታዩት ከ100 ሜትር በላይ የሚርዝመቱ ከ100 ሜትር የሚበልጥ ይመስላል እንግዲህ እሱ ብሪጅ የተሰራው ምንድነው የሲቪል ኢንጂነሪንግ ነው ዕውቀት ተጠቅሞ ነው ማለት ነው ግን ሌሎችን ኢንጂነሮች አሻራቸውን አሳርፈዋል በርግ ግን ዩሞር የሲቪል ኢንጂነሪንግ ከፍ ስለሚል ቢልዲንግ ኮንስትራክሽን አፍሪካን ዩኒየን ሄድኳርተር አዲስ አበባ ለምሳሌ የአፍሪካ ዩኒየን ብታዩት አሁን ይሄ የአፍሪካ ዩኒየን ነው አያችሁት ትራንስፖርቴሽን ኢንጂነሪንግ ለምሳሌ ጎተራ ኢንተርቼንጅ ሮድ ይሄ አሁን በቅርብ በዚህ አመት አዲስ አበባ ላይ በጣም ሞዲፋይ ተደርገው እየተሰሩ እንትኖች አሉ መንገዶች አሉ በጣም የሚገርም ዘመናዊ መንገድ እንት በዘመናዊ መልኩ የተሰሩ ማለት ነው ስለዚህ እነዚህ ሁሉ የሚሰሩት በማን ነው በሲቪል ኢንጂነር እንደሆነ አትርሱ አሁን ደግሞ መካኒካል ኢንጂነሪንግ ይሄ መካኒካል ኢንጂነሪንግ እኔም እየተማርኩ ስለሆነ የበለጠ በደንብ ብሪፍ ለማድረግ ሞክራለሁ ማለት ነው እሺ እንቀጥላለን ይሄንን ኮንሰፕትን ጨርስና በሌላ ቪዲዮ ደግሞ እንገናኛለን በደንብ ያው ሰፋ ያርኩ ማውራት ስለምፈልግ እንዴ ዝም በያወርቼ መሄድ አልፈልግ እሺ መካኒካል ኢንጂነሪንግ uses knowledge of mathematics እንግዲህ አንድ መካኒካል ኢንጂነሪንግ መቀላቀል የሚፈልግ ሰው ምን ማወቅ አለበት የመጀመሪያው በማቴማቲክስ
አሪፍ መኖር አለ መሆን አለበት። ለምሳሌ እናንተው 12ኛ ክፍል ናችኋል አስታውሳለሁ፣ የመጀመሪያው የማቴማቲክስ ቻፕተር ሲኩዌንስ ኤንድ ስሬስ ይላል። በሱም በደንብ ማወቅ አለባችሁ። እዚህም ገብታችሁ አፕላይድ ማቴማቲክስ 1 ላይ ነው 2 ላይ ይመስለኛል 2 ላይ ነው ሲኩዌንስ ኤንድ ስሬስ አንድ ቻፕተር ነው። በጣም ጠበቅ ያለ ቻፕተር ነው። እዛ ላይ ኮንሰፕቱን በደንብ ተረታችሁት ነው ስለማስታወሳችሁ ነው። ከዛ ሊሚት ኤንድ ኮንቲኒዩቲ ቻፕተር 2 ትማራላችኋል። ከዛ በኋላ ደርቬቲቭ ትማራላችሁ። ደርቬቲቭ ኤንድ ኢትስ አፕሊኬሽን፣ ከዛ ኢንተግሬሽን ኤንድ ኢትስ አፕሊኬሽን ብላችሁ ነው የምትጨርሱት 12ኛ ክፍል። አዎ፣ ስለዚህ ሞር ኦፍ የ12ኛ ክፍልም በደንብ ወቁት። ከዛ እዚህ ወደ መካኒካል ኢንጂነሪንግ ስትመጡ አፕላይድ ማቴማቲክስ 1፣ አፕላይድ ማቴማቲክስ 2፣ አፕላይድ ማቴማቲክስ 3 እና ከዛ ኑመሪክስ ብላችሁ አራት ኮርሶችን ተምራችሁ ማትስን ትጨርሳላችሁ ማለት ነው። ሲንስ ሞስትሊ ፊዚክስ ኤንድ ማቴሪያል ሳይንስ ቱ ክሬት መካኒካል ሲስተምስ ላይክ ኢንጂንስ፣ ማኑፋክቸሪንግ ኢኩፕመንትስ ኤንድ ቬሂክልስ። ሌላኛው ደግሞ ምንን ማወቅ አለባችሁ? ወደ መካኒካል ኢንጂነሪንግ ስትገቡ የኬሚስትሪ እውቀት ራሱ ሊኖራችሁ ይገባል ማለት ነው። የኬሚስትሪ እውቀት ያን ያክል የሰፋ አይደለም፣ ግን ቢያንስ 1 3 4 3 ኦልሞስት 2 ኮርሶችን ትወስዳላችሁ። ሶ 4 ኮርስ ይመስለኛል፣ 4 ኮርሶችን ነው የምትወስዱት። ያው አንዳንዴ ይረሳልና ያው አሁን አምስተኛ ዓመት ስለሆነ አንዳንዶቹን ኮርሶች በስም ራሱ እንትን እየረሳዋቸው ነው። ብቻ ግን የኬሚስትሪ እውቀት ግዴታ ያስፈልጋችኋል። ሌላ ምን ያስፈልጋችኋል? በቃማ ፊዚክስ የሚረሳ ምንም እሱን ልትረሱት አይገባም። እሺ፣ ከዛ መካኒካል ኢንጂነሮች ምን ይሰራሉ የሚለውን ደግሞ እንመጣበታለን። ዘ ፊዚክስ ኮንሰፕትስ ላይክ መካኒክስ። አሁን መካኒክስ ሲባል መካኒክስን በሁለት ከፍላችሁ ነው የምትማሩት ወደ መካኒካል ኢንጂነሪንግ ስትገቡ፣ ስታቲክስ እና ዳይናሚክስ። ስታቲክስ አንድ ቻፕተር አንድ ኮርስ ነው፣ የአንድ ሴሚስተር ኮርስ። ዳይናሚክስ የአንድ ሴሚስተር ኮርስ ነው። እሺ፣ እዚህ ጋር በደንብ እየተረዳችሁት እንድትሄዱ ስለምፈልግ ነው። ከዛ በኋላ መካኒክስ ኤንድ ዳይናሚክስን ከጨረሳችሁ በኋላ ስትሬንግዝ ማቴሪያል 1፣ ስትሬንግዝ ማቴሪያል 2 ብላችሁ ትማራላችሁ። ከዛ ማሽን ኢለመንት 1፣ ማሽን ኢለመንት 2 ሚል አለ። እሺ፣ ከዛ ወደ ቴርሞ ዳይናሚክስ ስንገባ ደግሞ ቴርሞ ዳይናሚክስ 1፣ ቴርሞ ዳይናሚክስ 2፣ ከዛ በኋላ ሂት ትራንስፈር ኤንድ ማስ ትራንስፈር ብላችሁ 3 ኮርሶችን ትወስዳላችሁ ማለት ነው። ከዛ ፎርስስ፣ ስትረስስ ኤንድ ኤሮዳይናሚክስ አር ሞስትሊ ዩዝድ ኢን መካኒካል ኢንጂነሪንግ ኢን ዲሊንግ ዊዝ ኤርክራፍት። አዎ፣ ይሄ ትንሽ ለማጋነን ሳይሆን መካኒካል ኢንጂነሪንግ ስትገቡ በጣም ደስ ይላል። ያው ቲዎሪውን ብቻ ስለምንማር ነው እንጂ እኛ ጋር አስቸጋሪው ነገር መካኒካል ኢንጂነሪንግ የተማረ ልጅ ወይም የተማረች ልጅ ምን ምን ኤሪያዎች ላይ መቀላቀል ትችላለች ወይስ በራሷ ምን ትሰራለች የሚለውን ብታዩ ኤርክራፍት የተለያዩ ኤርፕሬንስ፣ ዋተር ክራፍት፣ ኢንጂንስ፣ ሮቦቲክስ፣ ዊፖንስ፣ ካርስ፣ ሃይድሮሊክስ ኤንድ አዘር። ሳያችሁት እነዚህ ሁሉ የሚሰሩት በማን ነው? በመካኒካል ኢንጂነርስ ማለት ነው። ስለዚህ መካኒካል ኢንጂነሪንግ ኢንተረስትድ የሆናችሁ ልጆች በቃ እነዚህ ነገሮችን ወጣችሁ በእርግጠኝነት ስለማታጡ ገብታችሁ መማር ትችላላችሁ ማለት ነው። እሺ። A mechanical engineer takes one or more of these concepts to create a mechanical system that operates without failure. በጣም አሪፍ። አሁን ኮርሶቹ ቅድም እንደነገርኳችሁ ፓርት አላቸው፣ 1 2 ያሉ የሚቀጥሉ ማለት ነው። ለምን እንደዛ ሆነ? ኮንሰፕቶቹ በደንብ ሪፒትድሊ ሲደጋገሙ ምንድነው የሆነ ነገር ክሬት የማድረግ አቅማችን ስለሚጨምር፣ ስለዚህ ምንድነው ፌለርን እንቀንሳለን ማለት ነው። እሺ፣ እዚህ ጋር እንደምታዩት አሁን መኪኖች የት የሚሰሩት አሁን መኪኖች የሚሰሩት እነዚህ ትሬኖች፣ ሌሎችም የተለያዩ ቅድም ያነሳ ናቸው ነገሮች የሚሰሩት ቪክልስ የሚሰሩት በማን ነው? በመካኒካል ኢንጂነር ነው ማለት ነው። እሺ፣ ኤሌክትሪካል ኢንጂነሪንግ የሚለውን በሌላ ቪዲዮ እየላችሁ እመጣለሁ። ስለዚህ እስከዚህ በደንብ ከተከታተላችሁኝ እጅግ በጣም አመሰግናለሁ። በፓርት ፎር ቪዲዮ እንገናኛለን። አሁንም በድጋሚ ግን ቪዲዮን በጣም ከወደዳችሁት ለተለያዩ እህት ወንድሞቻችሁ እንዲዳረስ ሼር ማድረግን አትርሱ። እንዲሁም እናንተ ላይክ ማድረግን አትርሱ። እንደገና ደግሞ ይህንን ኤሪያ ብሰራልን የምትሉት የተለያየ ኮንሰፕት ካለ እንደገና ደግሞ እዚህ ጋር ይከብደናል እና ይህንን እንዴት ነው የምንረዳው ምናምን ብላችሁ የምታስቡት ኤሪያ ካለ ኮመንት ሴክሽን ላይ አስቀምጡልኝ። እኔ የምችለውን ሁሉ ለማድረግ ዝግጁ ነኝ። እና ደግሞ ስሰራ ራሱ ካልተመቻችሁ ለምሳሌ በጣም
ረጅም ሰዓት የሆነ ኮንሰፕት ማወራ ከሆነ አጠራ አጠራ ብታደርግልኝ ምናምን ብቻ የእናንተን አስተያየት እፈልጋለሁ ኮመንሴሽን ላይ አስቀምጡልኝ። እንደገና ደግሞ እንዳትረሱ የዚህ ፓወርፖይንት ፒፒቲው ማለት ነው ኮመንሴሽን ላይ አስቀምጥላችኋለሁ፣ እሱንም ሊንክ አስቀምጥላችኋለሁ። በዚያ ሊንክ ማግኘት ትችላላችሁ ማለት ነው። አመሰግናለሁ። መልካም ጊዜ። በፓርት 4 ቪዲዮ እንገናኛለን። ቻው።